የምስራች ታላቅ የመክፈቻ ፕሮግራም በአዲስ አበባና አካባቢው ለምትገኙ ቅዱሳን በሙሉ ሐምሌ 8 ዕለተ ሐሙስ 2013 ዓመተ ምህረት እግዚአብሔር አምላክ ለባሪያው በሰጠው ራእይ መሰረት በአዲስ አበባ ቆርኪ ፋብሪካ አካባቢ በሚገኘው መድህን ዲኮር አዳራሽ የተቀበለ እግዚአብሔር ሰዎች ዓለም አቀፍ የወንጌል አገልግሎት ቤተክርስቲያን ታላቅ የመክፈቻ ፕሮግራም አዘጋጅቷል። አኖይንቲንግ ቲቪ ቻናልን የምትመለከቱ በመላው የሀገራችን ክፍል ያላችሁ በአዲስ አበባ የፊታችን ሐሙስ ሐምሌ 8 ቀን ከማለዳ ጀምሮ ሙሉ ቀን የሚውል አስደናቂ ፕሮግራም አለ። ይሄም የመክፈቻ ፕሮግራም ነው። ዘወትር ሐሙስ ፕሮግራማችን በዛ ይጀምራል። ስለዚህ ዲፈቱ እግዚአብሔር ታምራት እንዲያረግላችሁ ታምራት እንዲሆንላችሁ የምትፈልጓቸውን ሁሉ ይዛችሁ በዚያ ፕሮግራም ተመጣላችሁ ኢየሱስ ክርስቶስ ድንቅ ነገር ያረጋል። ሻሎም ሻሎም ቅዱሳን እንዴት ናችሁ? ዘማሪ ፍሬም አለሙ ነኝ። በተቀቡ በእግዚአብሔር ሰዎች ቤተክርስቲያን በፕሮፌት ደረሰ ላቀው በአዲስ አበባ ከተማ በመድህን ዲኮር አዳራሽ ሐምሌ 8 የሚጀምር ድንቅ ፕሮግራም አለ። በዛ የመክፈቻ ፕሮግራም ይደረጋል። በዛ ፕሮግራም ላይ ሁላችሁም እንድትመጡ ተጋብዛችኋል። እኔም አለው ሌሎችም ደግሞ እግዚአብሔር ሰዎች አሉ። ጌታን እናመልክበት በእግዚአብሔር ፊት እንኖርበት ድንቅ ጊዜ ኖረናል። ማላላሳ ማላላሳ ጋምፕስ ግሽን ጋከዳ ዶናዊ ታሳ ሰላም ለእናንተ ይሁን ቅዱሳን። እኔ ዘማሪ ብቻ ተባላለሁ። የተቀቡ የእግዚአብሔር ሰዎች ዓለም አቀፍ ቤተክርስቲያን ጋር በመተባበር በተዘጋጀው ኮንፈረንስ እዚህ ሆሳና ተገኝቼ እግዚአብሔርን ክብር አይቻለሁ። እግዚአብሔርን ጸጋ ተካፍያለሁ። እግዚአብሔር የእግዚአብሔርን ሰው ተጠቅሞ ብዙ ታምራቶችን አድርጓል። እግዚአብሔር ስም የተባረከ ይሁን። በሆሳና ከተማ ክሩሴድ ነበረን። በዛ እግዚአብሔር በጣም አስደናቂ ነገር ሲሰራ ነበረ። አጋንንቶች ሲወጡ ነበረ። በሽተኞች ሲፈወሱ ነበረ። እግዚአብሔር በባሪያው በኩል ታላቅ ታምራት ሲያደርግ አይቼ በጣም ተደስቻለሁ። እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር እሱን ለምድራችን ስለሰጠን ስላስነሳልን በጣም ደስ ብሎናል። ሌላው ደግሞ እንደገና አዲስ የምስራች አዲስ አበባ በመድህን ዲኮር ላይ የቸርች መክፈቻ ፕሮግራም ስለተዘጋጀ ሐምሌ 8 ላይ ሁላችሁም እዛ ተገኝታችሁ የእግዚአብሔርን ክብር እንድታዩ በብዙ ችግር ውስጥ በብዙ ጥያቄ ውስጥ ያላችሁ ሰዎች እዛው መጣችሁ የእግዚአብሔርን አገልግሎት እግዚአብሔር የሚናገረው እንድትሰሙ መጣችሁ ደግሞ አብራችሁ ከኛ ጋር ጌታ እንድታመልኩ ጥሪ እናደርጋለን። በእለቱ ሌሎችም ዘማሪዎች አሉ፣ እኔም እገኛለሁ። እግዚአብሔር ድንቅና ታምራትን ያደርጋል። ስለዚህ ሁላችሁም ይሄንን ጸጋ ለመካፈል እንድትመጡ በጌታ ፍቅር ጋብዛችኋለሁ። በጣም ተጠቀማላችሁ፣ በጣም ትባረካላችሁ። የታመማችሁ ሰዎች ብትሆኑ፣ ችግር ውስጥ ያላችሁ ሰዎች ብትሆኑ እግዚአብሔር ፈውስ ያደርጋል። በዝማሬ ውስጥ በአምልኮ ውስጥ በረከት ይኖራል። ስለዚህ እንድትመጡ አበረታታችኋለሁ። እንግዲህ ከጧቱ 12 ሰዓት ጀምሮ ነው የሚጀምረው ፕሮግራሙ። በጧት መጣችሁ ሰልፍ ሳይኖር ወረፋ ሳይኖር ቀድማችሁ ተገኝታችሁ እግዚአብሔርን ከኛ ጋር እንድታመልኩ ጋብዛችኋለሁ። ጌታ ኢየሱስ ይባርካችሁ። ድንቅ ጊዜ ኖረናል። ሐምሌ 8 በመድህን ዲኮር አዳራሽ እዛ እንገናኝ። እግዚአብሔር አምላክ ይባርካችሁ። ዳንዳይዲ ጎዳና ግኮ ይጎባይ አትና አውደነ አንጨ ቀትኮ ጮራይ ማቅዲ ኦጊያ ጎርደና ኦተናጊ ኮጦሳ ኦነዲግና አኮ አባይ ግሽን አጌ ሆጋ ኪሲ ሞርኬ ጎጋ ዳን ግደና የሆይ አድ ወድስ አኮ አባይ ግሽን አጌ ሆጋ ኪሲ አሳይ ጎጋ ዳን ግደና የሆይ አድ ወድስ ማላላሳ ማላላሳ ጋምፕስ ግሽን ጋከዳ ዶናዊ ታሳ ሰላም ለእናንተ ይሁን። ሐምሌ 8 ላይ መድህን ዲኮር እንገናኝ። ሻሎም። የሰራው ይሄ መንፈሳዊ ዓለም ለፍጥረታዊ ዓለም የመናገር ዓለም በችግራቸው ላይ በሚጠሩ ሰዎች መካከል እርሶ አለ። ሴተኛ ዳርኩ አረኳት። 8 ዓመት ገሏን ያሸጥኳት። እሺ እኔ ነበር ምበላው። እኛ ይባብ አውሬ አውሬ ወገቧን ይዣለሁ እግሯን ይዣለሁ እግሯን ይዣለሁ ሌላው ባላረጋ ትፈልጋለሁ። ለሊት ይዛት ስትበር እንዴት ነው የምትሄደው? አብረው ኦ
የጌታ መንፈስ ሂሩት የምትባል ሴት አያለ። ጥቁር ዥንጉርጉርና ነጭ ጣል ጣል ያለበት ልብስ ለብሰሻል አለኝ። እኔም እንደዛ ቁጭ ብያለሁ። አሁን እንኳን በዚህ ሰዓት ጥቁር ላይ ነጭ ዥንጉርጉር ልብስ የሆነ ልብስ አያለ። ሰውነቷን በልቷታል። ስሟ ደግሞ ሂሩት ነው። ደሟን እየመጠጠ ያለ ዘንዶ አያለሁ። በጌታ በኢየሱስ ክርስቶስም ልቀቃት እናውጣ። ከዛ ከላይ ላይ ምን እንደሄደ አላውቅም። የማሳድጋት ግን ደም ይፈሳታል። የሚፈሳት ደም ኖርማል አይደለም። በወር 24 ቀን ደም ይፈሳትና 2 ቀን ጋፕ አድርጎ ደግሞ በ26 ቀን ውሎ በ27ኛው ቀን ድጋሚ ይመጣል። ዘይኖስፌር ሁሉ ሰላም ሆነ፣ ሁሉ ሰላም ሆነ። ጀርባውን ይደግመ ይዟል፣ እግር ይዟል። እግሬማ ዜሮ ሆኗል፣ ዜሮ ሆኗል። ለዚህ ፍጥረት ዓለም ግን የሚናገር ሰው ያስፈልጋል። የምንወደው የእግዚአብሔር ሰው እግዚአብሔር ለምድራችን ቀብቶ የሰጠን ነቢይ ደረሰ ላቀው እናንተን በታላቅ ቅባትና መገለጥ ያገለግላል። ሐምሌ 8 በመድን ዲኮር አዳራሽ እዛ እንገናኝ። እግዚአብሔር አምላክ ይባርካችሁ። ሐምሌ 8 ላይ መድን ዲኮር እንገናኝ። በዚያ ፕሮግራም ትመጣላችሁ። ኢየሱስ ክርስቶስ ድንቅ ነገር ያደርጋል። ከቅባቱ ፍረት የተነሳ ቀንበር ይሰበራል።